መንገድ ተዘግቷል ፈረቃ ኬላ ተዘግቷል ይፈረቃ ሰው ምን ገባለም ብሎ ነበር ዳንቻ ከርበነች ይፈረቃ ሰው በዛ አማራ ክልል ወም በከለሉ አማራው ላይ ያለ ዘንድ ገባለም ብሎ ነበር አሁን ግን ዘግቷል ኬላ ያማራው ዘጣይልም ተሻገር የለባችሁም ማበጣለብን ብሎ ዘግቷል ሳንጃም ዘግቷል በየአቅጣጫው ወደ አራጅራ ያለ መንገድ ዘግቷል ከዛ ውስጥ ያለ ግን ያው እየተቆፈ ነው ንሻና ምንሻው የወልቀይ ተገደ ምንሻ ለተፈለየቷ ሰጠው ክስ ተፈጥሯል ወላይ ተቆፈ ተለያይቷል አድማጮቻችንና ተመልካቾቻችን ዛሬ ወልቃይት ዳንሻ በተኩስ ስትናወጥ ውላለች የወልቃይት የአማራ ማንነት ጥያቄ አስተባባሪ ኮሚቴ በቅርቡ አዲስ አበባ አብቱታ ለማቅረብ ከሄዱት መሃል ወጣት ሊላይ ብራኔ ታፍኖ ከተወሰደ በኋላ ህዝብ ነቅሎ በመውጣት ከትግራይ ልዩ ኃይልና ሚሊሻዎች ጋር መጋጠሙን ከአከባቢው የሚወጡ መረጃዎች ያመለክታሉ የዳንሻ መንገዶች ተዘግተዋል በዙሪያው ያሉ መንደሮች ህዝቡ እንደተነሳም ይነገራል የታጠቁ የወልቃይት ተወላጆችና የአማራ ሚሊሻዎች የትግራይ ልዩ ፖሊስ ሰራዊትን ግስጋሴ ለመክታት እየሞከረ ነው በዳንሻ የስልክ መስመር ሙሉ በሙሉ ተቋርጧል ማምሻውን ወደ አቅራቢያ ወዳለች አንዲት መንደር ስልክ ደውለን ነበር ትናንት አንድ ልጅ ነበር ወደ አዲስ አበባ ሄደ ነበር በሚል የማንነት ጥያቄ አላራምዳ በሚል ነው ወስደው አጣፍተው ደብቁት ያው መኪናዋን የሱዳን መኪና መስመር ሬንጀር ደግሞ የፍዳ ሬንጀር ነው ለምሳሌ የፍዳ መከላከያ ሬንጀር ደርሷል ነው ባለ ታይቶች አሉ። ይታየም ደንነታለ ነው እንዴ? አጥፍቶ አሁን ከጠፋ በኋላ ከቀኑ 5 ሰዓት ጀምሮ ዛሬ መንገድ ተዘግቷል። ኬላ ዘጉ ህዝቡ ልጁ ካልመጣ ኬላ አይከፈትም ብሎ መንገድ ተዘጋ። አሁን ግን ያው ከመሸ በኋላ በመኪና መስፈጠግቶ ሆኖ የትግራይ ቡችሌና ይሄ ልዩ ኃይል ይባላል የትግራይ ራስ ያቆማው ይስተኩስ ያው ወደ ህዝብ ላይ ጥይት የተኮሰ ነው ይመታ የተጠብል ከባድ ተኩስ እንደነበር ቤትም ተቃጥሏል መንገድ ተዘግቷል የትግራይ ልዩ ኃይል እየተኮሰ ነው የሚለውን ነገር ሲዘርዝራም ይንገሩኝ መንገድ ተዘግቷል ፈረቃ ኬላ ተዘግቷል ይፈረቃ ሰው ምን ገባለም ብሎ ነበር ዳንሻ ከርበነች ይፈረቃ ሰው በዛ አማራ ክልል ወም በከለሉ አማራው ላይ ያለ ደን ገባለም ብሎ ነበር አሁን ግን ዘግቷል ኬላ ያማራው ጸጥታይልም ተሻገር የለባችሁም ማበጣለብን ብሎ ዘግቷል ሳንጃም ዘግቷል በየአቅጣጫው ወደ አራጅራ ያለ መንገድ ዘግቷል ከዛ ውስጥ ያለ ግን ያው እየተኮሰ ነው ንሻና ምንሻው የወልቃይት ጠገዴ ምንሻ ለተፈለያይቷን ሰጠው ክፍል ተፈጥሯል ወላይ ተኩሶ ተለያይቷል በዚህና በዛ ሆኖ የሚታኮሰው ማነው የትግራይ ሚሊሻዎችና የወልቃይት ታጣቂዎች ናቸው ለዚህ ሚሊሻ ለብቻው ከወገኑ ጋር ተጠግቷል ያን ደግሞ ለብቻው ከሳፋሪና ከመጣይ ጠጣይል ጋር ነው ወከባ ማቆር ከሆነ የሚታቆስ ያጥይቱ ነው እንዲቀጠና ስለሆነ ይመጣ ማይጠጣም አይጠዋትም ተጨባጭ የሚገኝ ነገር ጠዋት ነው ሲነገር የሞተ ሰው አለ የተገደለ የሰማችሁት አለ የለም የሰማኔ ልጁ እንደጠፋ ነው አለ ይላሉ የለም ይላሉ ያን የወሰዱት ልጅ አጥፍተውታል የት እንደደረሰ ድክር አይታወቅም እንደሰማነው ከሆነ የሆነ አስክሬን ተገኝቶ ነበር ምናልባት የሱ ይሆናል በሚልም ነው ህዝቡ የተቆጣው አንድ አስክሬን ተገኝቶ ነበር ይምን አስክሬን የተገኘው አስክሬኑ አልታወቀም ይገኝም አይገኝም ተብሎ ነበር ቀን ለማደናገሪያም ሊሆን ይችላል ተብሎ በማይደል አካባቢ ነው ተገኘ የተባለ አስክሬኑ አልተረጋገጠም ተገኝቷል ተብሎም ተጨባጭ ይህ አስክሬን ነው አልተባለም እንጂ ቀን ነው ገና የተነገረው ሊሆን ስለዚህ አሁን የት አካባቢ ነው ህዝቡ መንገድ ዘግቶ ያለው ብትብቱ የተጀመረ ህዝቡ ዘግቷል ሰውዬው ይምጣ በሀገር ሰላም መጥፋት የለበትም ብሎ ዳንሻ ሲዘጋ ጎንደርም በየአካባቢው ክፍፍላለ በቃ ከዛ ተነሳኛ ከዚህ መግጠም አለብን ከዛውን ዛሬ የሞተ ሰው ካለ ከዚህ መጀመሪያ ይቀርም ጎንደር ያለ በየአቅጣጫው ያለ ክፍፍል እየጀመረ ነው በመተማም ያለ በቋራም ያለ በጉርጃም ያለ እየተደዋወለ ያለ እንዴት ነው እኛ ከሱ የሞተ ሰው ካለ ልንጀምር ነው እያለ በየአቅጣጫው ያለውን ይሄ ወዳል ተፈለገ የእርስ በርስ ግጭት ውስጥ ሊከታት ይችላል በጣም በትክክል አሁን የሚሰማ ነገር አለ ተኩስ እንደቀጠለ ነው ያው እንግዲህ ከመሸቱ 4 ሰዓት ተሰልከታተለ ነበር በየአካባቢው ያለ ተሰልፎ ነው ያለው በቃ ተሰልፎ ወጡ ወንጥረ ያለውም ተሰልፎ መኪና ይዞ ለነስ ለገሰ ነበር ሳንጃኬና ዘግቶባቸዋል ተብሎ ነው መተማ ያለውም እንደዚሁ አብራጀር ያለውም እንደዚሁ በየአቅጣጫው በዳባትም ያው ሁሉም ተሰልፎ ለመጓዝና ለመዝቀም ነው ተሰልፎ ያለ ተደረስነ ካልደረስነ ግን በየአለንበት ከነነስ ተፈልን ይያለ ማለት ነው ማፈስ ማሰር አለ በዚህ ሳቢያ እየታሰሩ ያሉ ሰዎች አሉ በዚህ መሃል ማለት ነው በተኩስ ማማይ ዛሬ ማን ፍሌታ ማናፍ ነው ይወጣል እንዴ ብሎ ህዝብ እኮ ወጣራው ነው ባሰው ሁሉም ድንጋም ዱላ ማንስቶ ማን ይታሰራል ነው ሰው በትግስ ታግሶ ቆይቷል ታጋሽ ህዝብ ከዚህ በላይ ግን መታገስ የሚችል አይደለም ገና ዳንሻ አንዲት ወረዳ ናት ተሻ ችግር ተፈጠረ ተብሎ ጎንደር ተሰልፏል ከዛው በዛው ለምናኮር ማለት ነው ይሄ ወደ ላስፈልግ ይብጥብጥ አጋራችን እየገባች ፈጣን ምላሽ በመራባ
አድማጮቻችንና ተመልካቾቻችን በዳንሻ ያለውን ሁኔታ በተመለከተ ነገ ተጨማሪ መረጃዎችን ይዘን እንቀርባለን። በአክባቢው የምትገኙ ኢትዮጵያውያን የፎቶም የቪዲዮ መረጃዎችን በቫይበር ወይም ዋትስአፕ ቁጥር 011571309427 እንድትልኩልን እንጠይቃለን። በቅርቡ አዲስ አበባ አብዩቱታ ለማቅረብ ከሄዱት መሃል ወጣት ሊላይ ብራኔም ታፍኖ ከተወሰደ በኋላ ህዝብ ነቅሎ በመውጣት ከትግራይ ልዩ ኃይልና ሚሊሻዎች ጋር መጋጠሙን ከአከባቢው የሚወጡ መረጃዎች ያመለክታሉ። የዳንሻ መንገዶች ተዘግተዋል። በዙሪያው ያሉ መንደሮች ህዝቡ እንደተነሳም ይነገራል። የታጠቁ የወልቃይት ተወላጆችና የአማራ ሚሊሻዎች የትግራይ ልዩ ፖሊስ ሰራዊትን ግስጋሴ ለመክታት እየሞከረ ነው። ዳንሻም የስልክ መስመር ሙሉ በሙሉ ተቋርጧል። ማምሻውን ወደ አክራቢያ ወዳለች አንዲት መንደር ስልክ ደውለን ነበር። ትናንት አንድ ልጅ ነበር ወደ አዲስ አበባ ሄደ ነበር በሚል የማነክ ያየታት ይሻላራም ዳገሚል ነው ወስደው አጣፍ ደብቁት። ያው መኪናዋን የፍዳን መኪና መስለው ሬንጀር ደግሞ የፍዳን ሬንጀር ነው የፍዳን መከላከያ ሬንጀር ደርሷል ነው ዛሬ ታይቶች አሉ። መንገድ ተዘግቷል። ፈረቃ ኬላ ተዘግቷል። የፈረቃ ሰው ምን ገባለ ብሎ ነበር ዳንሻ ከርበነች። የፈረቃ ሰው በዛ አማራ ክልል ወምረ ክልል አማራው ላይ ያለ ዘንድ ገባለ ብሎ ነበር። አሁን ግን ዘግቷል። ኬላ ያማራው ጸጥታይልም ተሻገር የለባችሁም ማለት ያለብን ብሎ ዘግቷል። ሳንጃም ዘግቷል። በየአቅጣጫው ወደ አራጅር ያለ መንገድ ዘግቷል። ከዛ ውስጥ ያለ ግን ያው እየተቆሰ ነው። ምንሻና ምንሻው የወልቃይት ጠገዴ ምንሻ ለተፈለየቷ ሰጠው ክፍል ተፈጥሯል። ወላይ ተቆሶ ተለያይቷል። አድማጮቻችንና ተመልካቾቻችን ዛሬ ወልቃይት ዳንሻ በተኩስ ስትናወጥ ውላለች። የወልቃይት የአማራ ማንነት ጥያቄ አስተባባሪ ኮሚቴ ይታየም እንደነሳለን እንጂ አጥፍቶ አሁን ከጠፋ በኋላ ከቀኑ 5 ሰዓት ጀምሮ ዛሬ መንገድ ተዘግቷል። ኬላ ዘጉ። ህዝቡ ልጁ ካልመጣ ኬላ አይከፈትም ብሎ መንገድ ተዘጋ። አሁን ግን ያው ከመሸ በኋላ በመኪና መስተጠግቶ ሆኖ የትግራይ ቡችሌና ይሄ ልዩ ኃይል ይባላል የትግራይ ራስ ያቆማው ጥይት ተኩስ ያው ወደ ህዝብ ላይ ጥይት የተኮሰ ነው። ይመታ የተቀበል ከባድ ተኩስ እንደነበር ቤትም ተቃጥሏል። መንገድ ተዘግቷል። የትግራይ ልዩ ኃይል እየተኮሰ ነው የሚለውን ነገር ሲዘርዝራም ይንገሩኝ። መንገድ ተዘግቷል። ፈረቃ ኬላ ተዘግቷል። የፈረቃ ሰው ምን ገባለም ብሎ ነበር ዳንሻ ከርበነች። የፈረቃ ሰው በዛ አማራ ክልል ወምረ ክልል አማራው ላይ ያለ ዘንድ ገባለም ብሎ ነበር። አሁን ግን ዘግቷል። ኬላ ያማራው ጸጥታይልም ተሻገር የለባችሁም ማለት ያለብን ብሎ ዘግቷል። ሳንጃም ዘግቷል። በየአቅጣጫው ወደ አራጅራ ያለ መንገድ ዘግቷል። ከዛ ውስጥ ያለ ግን ያው እየተኮሳል ተብሎም ተጨባጭ ይህ ያስከረን ነው አጥራለም እንጂ ቀን ነው ገና የተነገረው ደውን። ስለዚህ አሁን የት የት አካባቢ ነው ህዝቡ መንገድ ዘግቶ ያለው? ብትብቱ የተጀመረ ህዝቡ ዘግቷል። ሰውዬው ይምጣ በሀገር ሰላም መጥፋት የለበትም ብሎ ዳንሻ ሲዘጋ ጎንደርም በየአካባቢው ክፍፍል አለ። በቃ ከዛ ተነሳኛ ከዚህ መግጠም አለብን። ከዛውን ዛሬ የሞተ ሰው ካለ ከዚህ መጀመሪያ ይቀር። ጎንደር ያለ በየአቅጣጫው ያለ ክፍፍል የጀመረ ነው። በመተማም ያለ በቋራም ያለ በጎጃም ያለ እየተደዋወለ ያለ እንዴት ነው እኛ ከሱ የሞተ ሰው ካለ ልንጀምር ነው እያለ በየአቅጣጫው ያለውን ይሄ ወዳልተፈለገ የእርስ በርስ ግጭት ውስጥ ሊከታት ይችላል። በጣም በትክክል አሁን የሚሰማ ነገር አለ። ተኩስ እንደቀጠለ ነው። ያው እንግዲህ እስከመሸቱ 4 ሰዓት ተሰልከታተለ ነበር። በየአካባቢው ያለ ተሰልፎ ነው ያለው። በቃ ተሰልፎ ወጡ። ወንድ ያለው ተሰልፎ መኪና ይዞ ለነት ዘጋጅቶ ነበር። ሳንጃኬና ዘግቶባቸዋል ተብሎ ነው። መተማ ያለው እንደዚሁ፣ አብራጀር ያለው እንደዚሁ። በየአቅጣጫው በዳባትም ያው ሁሉም ተሰልፎ ለመጓዝ ነው። ምንሻና ምንሻው የወልቃይት ጠገዴ ምንሻ ለተፈለያይቷን ሰጠው ክፍፍል ተፈጥሯል። ወላይ ተኩሶ ተለያይቷል። በዚህና በዛ ሆኖ የሚታኮሰው ማነው? የትግራይ ሚሊሻዎችና የወልቃይት ታጣቂዎች ናቸው። ለዚህ ምንሽም ለብቻው ከወገኑ ጋር ተጠግቷል። ያን ደግሞ ለብቻው ከሳሳሪና ከመጣ የጸጥታይል ጋር ነው ወከባ ማቆር ጀምሮ ነው የሚታቆስ። ያጽይቱ ነው እንግዲህ ጨተና ስለሆነ ይመጣ ይጠጣም አይጠዋትም። ተጨባጭ የሚገኝ ነገር ጠዋት ነው ሲነገር። የሞተ ሰው አለ? የተገደለ የሰማችሁት አለ? የለም የሰማኔ ልጁ እንደጠፋ ነው አለ ይላሉ። የለም ይላሉ። ያን የወሰዱት ልጅ አጠፍተውታል። የት እንደደረሰ ድግር አይታወቅም። እንደሰማነው ከሆነ የሆነ አስክሬን ተገኝቶ ነበር። ምናልባት የእሱ ይሆናል በሚልም ነው ህዝቡ የተቆጣው። አንድ አስክሬን ተገኝቶ ነበር። የምን አስክሬን ነው የተገኘው?
አስከሬኑ አልታወቀም ይገኝም አይገኝም ተብሎ ነበርከ ለማደናገሪያም ሊሆን ይችላል ተብሎ በማይደሊ አካባቢ ነው ተገኘ የተባለ አስከሬኑ አልተረጋገጠም ተገኘ